ሰላም ጤና ይስጥልኝ የተወደዳችሁ የቤቲሾ ቤተሰቦች፣ የዛሬው ለታይ ዜናዎች ማቅረባችንን ጀመርን። አብራችሁን ቆዩ። የህወሓት ኃይሎች ከአፋር ክልል መውጣታቸው ተገለጸ። የትግራይ ኃይሎች ከአፋር ክልል ሙሉ በሙሉ ለቀው መውጣታቸውን የህወሓት ቃል አቀባይ አቶ ጌታቸው ረዳ መናገራቸውን ሮይተርስ ዘግቧል። አቶ ጌታቸው እንደገለጹት ኃይላችን ሙሉ በሙሉ አፋርን ለቋል ብለዋል። ሮይተርስ ያናገራቸው የአፋር ክልል ፖሊስ ኮሚሽነር አህመድ ሐሪፍ በበኩላቸው የህወሓት ኃይል ከአባላ መውጣቱን ገልጸው፣ ሆኖም ግን አሁንም በሶስት የክልሉ መንደሮች ውስጥ የህወሓት ታጣቂዎች እንደሚገኙ ተናግረዋል። በፌዴራል መንግስት በኩል እስካሁን ስለ ህወሓት ወቅታዊ ይዞታ የተሰጠ ይፋዊ መረጃ የለም። በጥቅምት ወር 2013 ዓ.ም በተጀመረው ጦርነት ወደ አፋርና አማራ ክልሎች መስፋፋቱ የሚታወስ ሲሆን ትላንት መጋቢት 17 ቀን 2000 ሜትሪክ ቶን የእርዳታ ጭነት የተሸከሙ 74 ተሽከርካሪዎችና 5 የነዳጅ ቦቴዎች መቀሌ ከተማ መድረሳቸውን የዓለም ምግብ ፕሮግራም አስታውቋል። በኦሮሚያ ክልል በተከሰተው ድርቅ ከ26 ቢሊዮን ብር በላይ የሚገመቱ 1.3 ሚሊዮን እንስሳት ሞተዋል ተባለ። በኦሮሚያ ክልል በተከሰተው ድርቅ ከ26 ቢሊዮን ብር በላይ የሚገመቱ 1.3 ሚሊዮን እንስሳት መሞታቸውን የክልሉ የአደጋና ስጋት ስራ አመራር ኮሚሽን አስታውቋል። የኢትዮጵያ ፕሬስ ድርጅት በኮሚሽኑ የቅድመ ማስጠንቀቂያና አደጋ ስጋት ቅነሳ ዳይሬክተር አቶ ቤጃ ድሮይሳን ጠቅሶ እንደዘገበው በክልሉ በስምንት ዞኖች በተከሰተው ድርቅ 14 ሚሊዮን የሚሆኑ እንስሳት ጉዳት ደርሶባቸዋል። በክልሉ የበልግና የመኸር ወቅት በተከታታይነት መጥፋቱ ስምንቱም ዞኖች ከፍተኛ ድርቅ እንዲከሰት አድርገዋል ያሉት አቶ ቤጃ በአጠቃላይ የምግብ እጥረትና የውሃ ችግሮች የገጠማቸውና ጉዳት ደርሶባቸዋል ተብለው በጥናት የተለዩት 14 ሚሊዮን ከብቶች መሆናቸውን ጠቁመዋል። ለከብቶች መኖ ማቅረብ እጅግ ፈታኝ በመሆኑ በከብቶች ፍየሎችና ገመሎች ላይ እየደረሰ ያለው ጉዳት ከፍተኛ እንደሆነ የጠቆሙት አቶ ቤጃ ጉዳት ከደረሰባቸው ከብቶች 10 በመቶ ለሚሆኑት መንግስት የመኖ ድጋፍ ምላሽ እየሰጠ ይገኛል ብለዋል። በድርቁ ሳቢያ እስካሁን 2 ሚሊዮን የሚሆኑ ከብቶች ወድቀው በሰው ድጋፍ የሚነሱና የሚንቀሳቀሱ መሆኑን አንስተው ድርቁ በክልሉ ብሎም በአገር ኢኮኖሚ ላይ ሊያስከትል የሚችለው ጫና ከፍተኛ መሆኑን አቶ ቤጃ ዱሬሳ ተናግረዋል። ድርቁ በተለይም በቦረናና ምስራቅ ባሌ ላይ ከፍተኛ ጉዳት ነው የተባለ ሲሆን በተጨማሪም በምስራቅ ባሌና ጉጂ አካባቢዎች ድርቁ አሁንም ከፍተኛ ጉዳት እያስከተለ መሆኑን ገልጸዋል። የክልሉ መንግስት ከፌዴራል መንግስት ጋር በመተባበር ጉዳቱን የሚመጥን ምላሽ ለመስጠት እየተሰራ ነው ብለዋል። ሳፋሪኮም ኢትዮጵያ ስራ ለመጀመር ተቀምጦለት የነበረውን ቀነ ገደብ ተራዘመ። የኢትዮጵያ ኮሚኒኬሽን ባለስልጣን ሳፋሪኮም ኢትዮጵያ ስራ ለመጀመር አስቀምጦለት የነበረውን ቀነ ገደብ ማራዘሙ ተገልጿል። ባለፈው ዓመት ሐምሌ ላይ ፍቃዱን የወሰደው ሳፋሪኮም ኢትዮጵያ ከመንግስት ጋር በገባው ውል መሰረት በዘጠኝ ወር ውስጥ ማለትም በሚያዝያ ወር መጀመሪያ ላይ አገልግሎት መስጠት መጀመር የነበረበት ቢሆንም በስምምነት መሰረት አገልግሎት መስጠት አልጀመረም። የዓለም አቀፍና ወቅታዊ ሀገሪቷ ሁኔታዎች ለመዘግየቱ እንደ ምክንያት ተወስደው የሳፋሪ ቀነ ገደብን እስከ ሐምሌ ድረስ አራዝሞታል ተብሏል። ሳፋሪኮም ኢትዮጵያ እንደ አውሮፓውያን አቆጣጠር ከ2022 ማለቂያ በፊት ስራ ለመጀመር ዝግጅቱን በማድረግ ላይ እንደሆነ ገልጿል። በኢትዮጵያ በነበረው ግጭት አካል ጉዳተኞችን እንደ ሰላይ በመቁጠር በተፋላሚ ኃይሎች ኢላማ ተደርገው እንደነበር ተገለጸ። በሰሜኑ የኢትዮጵያ ክፍል በነበረው ግጭት የተነሳ አካል ጉዳተኞችና የአእምሮ እድገት ውስንነት ያለባቸው ዜጎችን ተፋላሚ ኃይሎች ኢላማ አድርጓቸው እንደነበር የሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ተናግረዋል። እንደ ዶክተር ዳንኤል ማብራሪያ በግጭቱ ተሳታፊ በነበሩ አካላት በኩል በአካል ጉዳተኞችና የአእምሮ እድገት ውስንነት ያለባቸው ዜጎች ላይ የተለያዩ ጥቃቶች እንዲሁም ግድያ ሲፈጸምባቸው ነበር ብለዋል። በዚህም አካል ጉዳተኞችን እንደ ሰላይ በመቁጠር ተፋላሚ ታጣቂዎች የሰብአዊ መብት ጥሰትና ግድያን ሲፈጽሙባቸው እንደነበር ገልጸዋል። የመን ውስጥ በሁቱ ታጣቂዎች ታስረው የቆዩ አንድ ኢትዮጵያዊ ዜጋን ጨምሮ 12 ሰዎች ከእስር መለቀቃቸው ተነገረ። ታሳሪዎቹ የተለቀቁት የብሪታንያ፣ ኢንዶኔዥያ፣ ህንድና ፊሊፒንስ መንግስታት ባቀረቡት ጥያቄ መሰረት የኦማን ባለስልጣናት ባደረጉት ጥረት እንደሆነ ነው የተነገረው። ኢናቾ መኮንን የተባሉ ኢትዮጵያውያን ጨምሮ በእስር ላይ የነበሩት የብሪታንያ፣ ፊሊፒንስ፣ ማይናማር፣ ኢንዶኔዥያና የህንድ ዜጎች ከየመን ሰንዓ ወደ ሙስካት መዘዋወራቸውን የኦማን ውጭ ጉዳይ ሚኒስቴር አስታውቀዋል።
የፈረንሳይ ዜና አገልግሎት እንደዘገበው ከታሳሪዎቹ አንዱ የሆነው የብሪታንያ ዜጋ በሁቲዎች በሀገር ክህደት ተጠርጥሮ ለአምስት ዓመታት በእስር የቆየ ሲሆን የታሳሪ ቤተሰቦች በምርመራ ወቅት እጁን መሰበሩንና አካላዊና ስነ ልቦናዊ ጤናው እንዲቃወስ መሆኑን ገልጿል። ሁቲዎች ኢትዮጵያዊውን ግለሰብ ለምንና መቼ በቁጥጥር ስር እንደዋሉት በፈረንሳይ ዜና አገልግሎት ዘገባ ላይ የተገለጸ ነገር የለም። የአሜሪካ ኤምባሲ ዲቪን ጨምሮ ሁሉንም የስደተኛና ስደተኛ ያልሆኑ ዜጎች የቪዛ ሂደቶች እያስቀጠለ መሆኑን ገለጸ። ኤምባሲው አገልግሎቱን እየተጠባበቁ ያሉ ሁሉ በዓለም አቀፉ ወረርሽኝ ኮቪድ-19ና በኢትዮጵያ ታውጆ በነበረው የአስቸኳይ ጊዜ አዋጅ ወደኋላ የቀሩ ስራዎችን ለመስራት በሚደረገው ሂደት በትዕግስት እንዲጠብቁት መልእክቱን አስተላልፏል። የቪዛ ቃለ መጠይቆች ሂደት የሚከናወነው በስቴት ዲፓርትመንት ቅድሚያ በሚሰጣቸው ጉዳዮች ላይ በመመስረት መሆኑን የገለጸው ኤምባሲው አሜሪካውያንና ኢትዮጵያውያን ሰራተኞች በሁሉም የቪዛ መደቦች ላይ በተቻለ መጠን ብዙ ቃለ መጠይቆችን ለማድረግ በማቀድ በትጋት ስራቸውን እያከናወኑ ነው ብለዋል። በዚህም ሂደት ላይ የአገልግሎቱ ተጠቃሚዎች ሁሉንም አስፈላጊ ሰነዶች ይዘው ለቃለ መጠይቅ ዝግጁ ሆነው በመምጣት የሁሉንም ሰው የጥበቃ ጊዜ እንዲቀንስ ለማድረግ ማገዝ ይችላሉ ሲል ኤምባሲው መልእክቱን አስተላልፏል። አሜሪካዊው ቢሊዮነር መስክ ትዊተርን በ44 ቢሊዮን ዶላር ለመግዛት ተስማማ። ቢሊዮነሩ ኤሎን መስክ ትዊተር የተሰኘውን የማህበራዊ ሚዲያ በ44 ቢሊዮን ዶላር ለመግዛት ውል የፈጸመ ሲሆን ይህም በሚሊዮን በሚቆጠሩ ተጠቃሚዎችና በዓለም አቀፍ የፖለቲካ መሪዎች የተሞላው ትዊተር በዓለም ቁጥር አንድ ባለጸጋ እንዲያዝ አድርጎታል። የፖለቲካ አክቲቪስቶች የማክስ አገዛዝ ማለት የቀድሞ ፕሬዝዳንት ዶናልድ ትራምፕን ጨምሮ የታገዱ ግለሰቦችን ወደ ቀድሞ ሁኔታቸው መመለስ ማለት ነው ብለው ይጠብቃሉ። አንዳንድ የሰብአዊ መብት ተሟጋቾች የጥላቻ ንግግሮች እየጨመሩ ይሄዳሉ የሚል ፍራቻ ሲገልጹ፣ ወግ አጥባቂዎች ጥቂት ቁጥጥር ሊደረግ ይችላል ሲሉ ደስታቸውን ገልጸዋል። ማስክ የትዊተር ባለድርሻዎችን ባቀረበው የፋይናንስ ዝርዝር ካሳሰበ በኋላ ባለፈው ሳምንት እርግጠኛ ያልሆነው በስምምነት ላይ የተደረገው ውይይት በሳምንቱ መጨረሻ ተፋጥኗል። ነጻ ንግግር የዲሞክራሲ መሰረት ነውና ትዊተር ለሰው ልጅ የወደፊት ህይወት ወሳኝ ጉዳዮች የሚከራከሩበት የዲጂታል ከተማ አደባባይ ነው ሲል መስክ በመግለጫው ተናግሯል። ኤሎን መስክ የግዢ ስምምነቱን ከፈጸመ በኋላ የትዊተር የአክሲዮን ሽያጭ ጨምሯል። ክቡራን አድማጮች ዜናዎቻችንን አበቃን። መልካም ጊዜ።